ሰላም ሰላም፣ እንደምን አችሁ ዲሳኔ ቤተሰቦች። በዛሬው ቪዲዮአችን ላይ ማክሮ ኢኮኖሚክስ ፕሮብሌም የሚለውን 7.3 ይዤላችሁ መጥቻለሁ። ከአሁን በፊት ጎል ኦፍ ማክሮ ኢኮኖሚክስ የማክሮ ኢኮኖሚክስ አላማው ምንድን ነው የሚሉትን አይተን ነበር። ስለዚህ በዛሬው ቪዲዮ ደግሞ ችግሮቹ ምን ምን ናቸው የሚሉትን ነው በደንብ የምናየው። ዋና ዋና አላማው የማክሮ ኢኮኖሚክስ የምትማሩበት ዋና አላማው አንደኛ አንኤምፕሎይመንት መቀነስ፣ ኢንፍሌሽን እንዳይኖር ማድረግ፣ የሀገር ኢኮኖሚ እንዲበረታታ ማድረግ የሚሉትን ዋና ዋና የሆኑ አይዲያዎችን እዚህ ጋር ያሉትን ማለት ነው። ላስት ቪዲዮችን ላይ በደንብ ፕራይስ ስቴቢሊቲ እንዲኖር ማድረግ፣ ኢኳሊቲ እንዲመጣ ማድረግ፣ ፉል ኢምፕሎይመንት፣ እነኚህን ነገሮች ሁሉ ማየትን ነበር። በዛሬው ደግሞ ማክሮ ኢኮኖሚክስ ፕሮብሌም የሚባሉትን ሁለቱን በተለይ በጣም በጣም ፎከስ አድርገን ኢንፍሌሽን ላይ እና ይሄ የዋጋ ንረት ላይ እና የእንትን ላይ አንኤምፕሎይመንት ላይ ይሄ ማለት ስራ አለማግኘት ላይ ተመርኩዘን በደንብ ዲቴል እናያለን ማለት ነው። እነኝን ካየን በኋላ የዛሬው ቪዲዮችን ያልቃል። በሚቀጥለው ቪዲዮ ላይ ይዤላችሁ መጣው የዩኒት ሪቪው ኩዌሽን ጥያቄዎችን ነው ማለት ነው። ከዚያ ወደ ዩኒት ኤት ነው የምንሄደው ማለት ነው። ስለዚህ ዛሬ የዩኒት 7 ቲቶሪያል ፓርቱን እንጨርሳለን ማለት ነው። 7.3 ዝቅ የምትወጡ ማክሮ ኢኮኖሚክ ፕሮብሌም የሚሉትን አይተን ማለት ነው። ኦኬ፣ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ለጓደኞቻችሁም ሼር አድርጓችሁ፣ አልገባችሁ ነገር ካለ መጠየቅ ትችላላችሁ። እንዲሁም ኦንላይን ትምህርት ከፈለጋችሁ ከላይ የምትቀጥሉ የምትመለከቱት ቁጥር እያያችሁ መመዝገብ ማማር ትችላላችሁ። አሁን ወደ 7.3 እንሄዳለን ማለት ነው። ማክሮ ኢኮኖሚክስ ፕሮብሌም ስንመለከት ኦፍን ኤክስፒሪንስ ፍላክቹዌሽን። አሁን ማክሮ ኢኮኖሚክስ አጠቃላይ ስለ ኦቨራል ኢኮኖሚ ነው የሚያጠናው ስል ብለን ስላየን ኤክስፒሪንስ ፍላክቹዌሽን ኢን ኢኮኖሚካል አክቲቪቲ፣ በኢኮኖሚካል አክቲቪቲዎች ላይ አንዳንድ ጊዜ ፍላክቹዌሽን መቀየር ይገጥመናል። በዚህ ጊዜ ሪሴሽን ወከር ወይ ናሽናል ኢንካም አውትፑት ኢምፕሎይመንት አር ቢሎ ዜሮ ፉል ፖቴንሻል። በዚህ ጊዜ እነኚህ ናሽናል ኢንካም እየቀነሰ ከመጣ ምርታማነት ከቀነሰ ኢምፕሎይመንቶቹ የስራ ቅጥር የማግኘት ሁኔታ እየቀነሰ ምናምን ከመጣ ይህ ችግሮች ሊመጡ ይችላሉ። ስለዚህ ሪሴሽን ሊድ ቱ አይድል ኦር ዩቲላይዝድ ፕሮዳክቲቭ ካፓሲቲ። ስለዚህ አንዩቲላይዝድ ፕሮዳክቲቭ ካፓሲቲ ካፓሲቲያችንን በስርዓት ላንጠቀምበት ልንችል እንችላለን። እና በዚህ ጊዜ የሚነሱ ሁለት ነገሮች አሉ። ስለዚህ የኢንፍሌሽን የዋጋ ንረቱ ኬዙ ምንድን ነው እና የስራ አጥነቱ ዋናው ምክንያት ምንድን ነው ብሎ ሁለት ጥያቄዎችን እናነሳለን ማለት ነው በዚህ ጊዜ። ስለዚህ እነኚህ ጥያቄዎች ሁለቱ የዋጋ ንረት እና የስራ አጥ መጨመር ሁለቱ ዋነኛ ዋነኛ የራስ ምታች ይሆናሉ ማለት ነው። ወደ ኢንፍሌሽን ስንመጣ የዋጋ ንረት መጨመር ጋር ስንመጣ ኢንፍሌሽን ኢዝ ሰስቴንድ ኢንክሪዝ ኢን ዘ ጀነራል ፕራይስ ሌቭል። ምንድነው ጀነራል ፕራይስ ሌቭሉ እየጨመረ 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 መሄድ ማለት ነው። ለምሳሌ ይችኛዋን ነገር ይሄኛው አንድ ኩባያ የሆነ ወተት ለመግዛት በ1970 ዓ.ም 1 ሳንቲም ነበር። በ1980 ደግሞ 2 ሆነ። በ1990 ደግሞ 3 ሆነ። በ2000 ደግሞ 4 ሆነ። በ2010 እያለ እያለ ጊዜው እየሄደ በመጣ ቁጥር የዚችኛ ዋጋ ምን እያለ መጣ? እየጨመረ መጣ። እንደዚህ ጋር እንደምትመለከቱት ከዚህ ተነስቶ ልክ እንደዚህ እየጨመረ እየጨመረ ወደ ላይ ይሄዳል ማለት ነው። እና ይሄ ምንድነው ኢንፍሌሽን የምንለው ሰስቴንድ ኢንክሪዝ ኢን ዘ ጀነራል ፕራይስ ሌቭል። ጀነራል ፕራይስ ሌቭሉ ከጊዜ ወደ ጊዜ እየጨመረ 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 መምጣት ማለት ነው። ያ ማለት ለምሳሌ ስልካችሁ ሊሆን ይችላል፣ ማንኛውም ነገራችሁ ሊሆን ይችላል። ከጊዜ ወደ ጊዜ ለምሳሌ እኔ ይሄ ስልክ 9ኛ ፍል እንደነበርኩ ማለት ነው 800 ብር ነበር የሚሸጠው ብላችሁ፣ ከዛ ደግሞ 10ኛ ፍል ስደርስ ስንት ብር ይሸጣል ማለት ነው 900 ብር፣ 11ኛ ፍል ስደርስ 1500 ብር፣ 12ኛ ፍል ስደርስ ምናምን ምናምን እያለ ዘንድሮ 10,000 ብር ሊሆን ይችላል ማለት ነው። ይሄ ማለት ድቱ ዘኮርስ ታይም እየሄደ በሄደ ቁጥር ምን ይላል ማለት ነው የፕራይሱ የዚህ የነገሮቹ ፕራይስ እየጨመረ እየጨመረ ይመጣል። ይሄ ምን እንለዋለን? ኢንፍሌሽን እንለዋለን ማለት ነው። ስለዚህ ኢንፍሌሽን ዋነኛው ዋነኛ የመንግስት ችግር ነው። የሁሉም ነገር ዋጋ እየጨመረ እየጨመረ ነው ከጊዜ ወደ ጊዜ። እና ዋት ኢዝ ዘ ኬዝ የሚለውን ነው እዚህ ጋ ማክሮ ኢኮኖሚክስ የሚያጠናል ማለት ነው። ስለዚህ ኢት ኢዝ ኖት ስሞል ራይዝ ኢን ኢሬጉላሪቲ ፕራይስ። ምን ይላል? ስሞል ራይዝ ሳይሆን ብዙ ነው። ስለዚህ ፐርሲስተንት ኤንድ አፕሪሺየብል ራይዝ ማለት በጣም እየጨመረ እየጨመረ ይላል። ትንሽ አሁን የአንድ ብር የሆነ ብር ልዩነት ደግሞ በጣም እየጨመረ ነው የሚለው። ዱሪንግ ኢንፍሌሽን ኢንፍሌሽን በነበረ ጊዜ ኦል ኮስት ኤንድ ፕራይስ ዱ ኖት ራይዝ ቱጌዘር። ሁሉም ኮስትና ዋጋቸው አንድ ጋር ለሚነሱት፣ ለምሳሌ የአንደኛው ዋጋ በጣም ይጨምራል፣ ያለኛው ደግሞ እዛው ላይ ይሆናል። ለምሳሌ የዘይት ዋጋ በጣም ይጨምራል፣ የሌለኛው ዋጋ ደግሞ በጣም ይቀንሳል። ግን አሁን ለምሳሌ የነዳጅ ዋጋ በጣም ከጨመረ እንግዲህ መኪናዎች የሚንቀሳቀሱት በነዳጅ ነው አይደለም? የነዳጅ ዋጋ ሲጨምር እቃ ከአንድ ቦታ ወደ ሌላ ቦታ ለማዘዋወር የመኪናው የሚያስከፍለው ዋጋ ይጨምራል። ትራንስፖርት ኮስት ጨመረ ማለት ደግሞ ጉድስ ኤንድ ሰርቪስ ፕራይሳቸውም ይጨምራል። ምክንያቱም ትራንስፖርት ስለሚደረጉ ከአንድ ቦታ ወደ ሌላ ቦታ ለትራንስፖርት ብዙ ተከፍሎ እነሱ ዋጋ ብዙ ይሆናል ማለት ነው። ስለዚህ ኢንፍሌሽን አንዳንድ ነገሮች ላይ በጣም ይጨምርና አንዳንድ ነገሮች ደግሞ እንደዘው እንደሆኑ። ስለዚህ ዜር ኢዝ ኢሬጉላሪቲ ኢን
ፕራይስ ማለት ኢሪጉላር ናቸው ማለት ሁሉም በአንድ አይደለም የሚጨምሩት። ለምሳሌ ዳቦ አንድ ብር ከሆነ ከሳምንት በኋላ ዳቦ ሁለት ብር ሲሆን፣ ዛሬ ጫው አምስት ብር ከሆነ ከሳምንት በኋላ አምስት ብር ሊሆን ይችላል። ዳቦ ጨመረ፣ ጫው ጨመረ፣ ላይ ጨመረ ይችላል ማለት። ስለዚህ ልክ እንደዛ ነው ማለት። ስለዚህ ፕራይስ ኢንዴክስ ሜጀር ዘ ኢንክሪዝ ኢን ዘ ጀነራል ፕራይስ። ስለዚህ ፕራይስ ኢንዴክስ የምንላት አጠቃላይ ጀነራል ኢንክሪዝ ያደረገውን ፕራይስ የምንለካባት ማለት ይችኛዋ ኮንሱመር ፕራይስ ኢንዴክስ የምንላት ማለት ኮንሱመር ፕራይስ ኢንዴክስ እዚህ ጋር የምትመለከቷት ማለት ነው። ስለዚህ ይቺ ፕራይስ ኢንዴክሷ ምን ያህል ኢንክሪዝ አለ፣ ከጊዜ ወደ ጊዜ ስንሄድ ምን ያህል እየጨመረ ነው የሚለውን ኢንክሪመንቱ ይነግረናል። ኢንፍሌሽን ኦኬር ዌን ፕራይስ ኦፍ ጉድ ኤንድ ሰርቪስ ሬይዝ። ኢንፍሌሽን ኦኬር የሚያደርገው የጉድስ ኤንድ ሰርቪስ ዋጋ ፕራይሳቸው ምን እያለ ሲል ነው እየጨመረ በሚል ጉድ የምንላቸው ማንኛውም ነገር ከፋብሪካ የወጡ ሊሆን ይችላል፣ ማንኛውም እቃዎች ናቸው። ሰርቪስ የምንላቸው ለምሳሌ የሕክምና ሰርቪስ፣ የትምህርት ሰርቪስ ምናምን፣ እነኚህ ጉድ ሳይሆን ሰርቪስ ናቸው። ለምሳሌ አዲስ አበባ ዩኒቨርሲቲ ለመማር እኔ በደንብ ማስታውሰው አዲስ አበባ ዩኒቨርሲቲ ኢንጂነሪንግ ለምሳሌ ለመማር ብትፈልጉ በአንድ ዓመት ውስጥ 98 ሺህ ብር ትከፍላላችሁ ቢል ዩኒቨርሲቲው፣ ወይ 100 ሺህ ብር ትከፍላላችሁ ቢል ዩኒቨርሲቲው። ይሄ ምንድን ነው? ሰርቪስ ነው። ሰርቪስ ለማግኘት ቀጣይ ዓመት ደግሞ አሁን ይህን እንደዚህ ያለው 2016 ላይ በአንድ ዓመት አዲስ አበባ ዩኒቨርሲቲ ኢንጂነሪንግ ለመማር በግል 100 ሺህ ብር ይከፍላል ከተባለ በ2016 በ2020 ደግሞ 200 ሺህ ብር ክፈሉ ሊሆን ይችላል። ያ ማለት ከጊዜው ጋር እየጨመረ ይሄዳል። ሀይ ዲፍሌክሽን ወከር ፕራይስ ዲክሪዝ። አንዳንድ ጊዜ ደግሞ የሚያጋጥመው ችግር ምንድነው? አንዳንድ ነገሮች በጣም ዋጋቸው ይረክሳል። ዋጋቸው በጣም እየረከሰ እየረከሰም ይመጣል። ያም ችግር ያመጣል። ዘበላንስ ሚቲውን ዘቱ ኢኮኖሚክ ኮንዲሽን ኢዝ ደሊኬት ኤንድ ኪክሊ ፍላክቹዌት። ስለዚህ ባላንስ ማድረግ ያስፈልጋል። የነገሮችን ተመጣጣኝ የሆነ ዋጋ እንዲኖራቸው ማድረግ ያስፈልጋል ነው። ኢንፍሌሽን ምንድን ነው ምክንያቱ? የነገሮች የዋጋዎች ዋጋ እንዲጨምር ኬዙ ምንድን ነው ስንል የመጀመሪያው ኬዝ ኢንክሪዝድ መኒ ሰፕላይ፣ የገንዘብ አቅርቦቱ ከጨመረ የነገሮች ዋጋ ይጨምራል። ሁለተኛው ኢንክሪዝድ ኢንፑት ኮስት፣ ኢንፑት ኮስት ከጨመረ ለምሳሌ ፋብሪካ ውስጥ የሆነ ነገር ለማምረት ወደ ፋብሪካው የሚገባ ጥሬ እቃ አለ። የእነኚህ የጥሬ እቃዎቹ ዋጋ ከጨመረ ፋብሪካውን በውድ ዋጋ ነው የሚሸጠው ማለት ነው። ስለዚህ ይህ ምክንያት ሊሆን ይችላል። ኢምፖርትድ ኢንፍሌሽን፣ ከውጭ ራሱ ኢንፍሌሽን ሊመጣ ይችላል። ዊከር ኤክስቼንጅ ሬት፣ ያ ማለት ገንዘብ የመግዛት አቅም ይዳከማል። ለምሳሌ በአንድ ብር ዛሬ ምን እናደርጋለን? ምንም እንኳን እናደርጋለን። ስለዚህ የገንዘቡ አቅም መዳከም። ዲክላይን ኢን ፕሮዳክቲቪቲ፣ የምርታማነት መቀነስ፣ እነኝህ ሁሉ ኢንፍሌሽን እንዲጨምር ያገብታል ነው። ፋክተር ኢት ካን ቢ ኢንፍሌሽን፣ ለኢንፍሌሽን ፋክተር የሚሆኑት ኮስት ኦፍ ፕሮዳክሽን፣ ያ ማለት ነገሮችን ለማምረት የምናወጣው ዋጋ፣ ፕራይስ ኦፍ ጉድ ዋጋቸው፣ ዲማንድ አቅርቦ፣ ፍላጎታችን፣ ስኪልድ ሌበር አቮይቢሊቲ፣ የሆነ ነገር ለማምረት ብንፈልግ ያንን ነገር የሚያመርትልን ሰው ምን ያክል ሰው አለ ማለት። ኒው ቴክኖሎጂዎች፣ ከረንት ኦፍ ከረንት መኒ ሰፕላይ፣ ምን ያክል የገንዘብ አቅርቦት አለ የሚሉት። ለምሳሌ እዚህ ጋር አንድ ቡና እና እዚህ ጋር ደግሞ የምታወት ብር አለ እና በምን ያክል ብር ነው ባላንስ የሚሆነው አለ ኢንፍሌሽን የሚወጣው የሚለውንም አንደርስታንድ ለማድረግ ይጠቅመን ነው። ስለዚህ ኢንፍሌሽን ከጊዜ ወደ ጊዜ እዚህ ጋር እንደምትመለከቱት ምን እያለ ነው እየጨመረ ነው የሚለው። ስለዚህ ወደ ላይ መግፋት ነው ማለት ነው። ኑሮ ከብዶናል ማለት ነው። ስለዚህ ታይፕ ኦፍ ኢንፍሌሽን የምንላቸው ሁለት አይነት ታይፕ ኦፍ ኢንፍሌሽኖች አሉ። በደንብ ተረዱ። ይሄ ቱ ታይፕ ኦፍ ኢንፍሌሽን አለ። በደንብ በደንብ ችግር ስሙኛ። አንደኛው ዲማንድ ፑል አለ፣ ሁለተኛው ደግሞ ኮስት ፑሽ የሚባለው። ዲማንድ ፑል ኦሪጂኔት የሚሆነው ስፔሲፊክ ኬዝ ነው። ይሄኛው ደግሞ ኮስት ፑሽ ደግሞ ቫሪንግ ፋክተር አለው። አሁን ዲማንድ ፑል ኢንፍሌሽን የምንለው እናንተ ለምሳሌ እዚ ጋ የምትመለከቱትን ይሄንን ነገር ልገዙ ነው እንበል፣ ወይም ደግሞ እዚ ጋ የሆነ ፋብሪካ ውስጥ ልታመጡ ነው። The upward pressure on the price that follows the short in supply condition that economy decline as to many dollars chasing to few goods. ያ ማለት ምንድን ነው? ዲማንድ ፑል ኢንፍሌሽን በጣም የሆነ ነገርን ፍላጎት ለመግዛት ለምሳሌ አዲስ አበባ ውስጥ ማለት ነው። አዲስ አበባ ውስጥ ለምሳሌ 20 ቤት ነው የሚሸጥ ያለው ቢባል እና በጣም ብዙ ሰው ደግሞ ቤት መግዛት ከፈለገ ያ ለዛ የሚሸጠው ሰውዬ በጣም ያስወድደዋል ቤቱም ማለት ነው። ምክንያቱም ሰፕላይ የለም፣ ዘይ ሾርቴጅን ሰፕላይ የቤት አቅርቦት ስለሌለ ማለት ነው። ስለዚህ ሾርቴጅን ሰፕላይ በሚኖር ሰዓት ዲማንዱ በጣም እየጨመረ ሲሄድ ኢንፍሌሽን እንዲኖር ያደርጋል ማለት ነው። ገብቷችኋል? ይሄ ማለት ምን ማለት ነው? አዲስ አበባ ውስጥ አሁን ለምሳሌ 20 ቤት ነው ያለው አልኳችሁ፣ 100 ሰው ቤት የሚፈልግ አለ። በዚህ ጊዜ 100 ሰው ቤት የሚፈልግ ሰው ካለ 20 ቤት ከሆነ ያለው ያው ብዙ ሰርቫይቫል ኦፍ ዘ ፊተስት ነው የሚባለው አይደለ? ጠንካራው ሰው ይገዛል ቤቱ ማለት ነው። ስለዚህ የዛን ጊዜ ምን ያደርጋል? ሰው የሚሸጠው ሰውዬ በጣም ይጨምራል፣ ብሩን ይጨምራል ማለት ነው። እያያችሁ ነው? እንደዚህ እየጨመረ ይሄዳል፣ ኢንክሪዝ ያደርጋል ማለት ነው። ስለዚህ
እዚህ ጋር ዲማንድ ፑል ኢንፍሌሽን አለ። ኮስት ፑሽ ከሆነ ደግሞ እዚህ ጋር አሁን ፍላጎት ነው፣ ስለምፈልግ ነው ብዙ አውጥተን የምገዛው፣ የቤት እጥረት ስላለ ማለት ነው። ኮስት ፑሽ ከሆነ ደግሞ ዌን ዘ ፕራይስ ኢንክሪዝ ዱ ቱ ኢንክሪዝ ኢን ፕሮዳክሽን ኮስት። ኮስት ፑሽ ደግሞ ከሆነ እዚህ ጋር ይሄ ፋብሪካ ውስጥ እንደምትመለከቱት ይህ ፋብሪካ ውስጥ ለማምረት በጣም ብዙ ሳንቲም ብዙ ብር ያስከፍላል። ለምሳሌ አንድን ስልክ ለማምረት በጣም በጣም በቃ ማምረቻው እነኝህ ጥሬ እቃዎች የሚመረትባቸው ምናምን በጣም ውድ ናቸው። እና ስለዚህ በጣም ያ ሰውዬ ያን ነገር የሚያመርተው በጣም ብዙ ነገር አውጥቶ ስለሆነ የሚሸጠውን በጣም በውድ ነው። የዛን ጊዜ ምን ያመጣል ማለት ነው? ኮስት ፑሽ ኢንፍሌሽን። አሁን ዲማንድ ፑል ማለት ና ፍላጎታችን ስቦን ነው። ኮስት ፑሽ ማለት ደግሞ ግድ በቃ ኮስቱ ገፍቶን ነው የምናመጣው ማለት። ስለዚህ ኢንፍሌሽን የሚፈጠረው በሁለቱ ነው ማለት ነው። በቀላሉ ለማስረዳት ያክል የዋጋ ንረት ወይም የዋጋ መጨመር የሚፈጠረው በሁለት ኬዝ ነው። የመጀመሪያው ኬዝ ምን መሰላችሁ? በጣም ብዙ ነገር እየፈለግን እጥረት ካለ በሆነ ነገር ላይ ለምሳሌ የስልክ ስልኮች ለምሳሌ በጣም እጥረት ካለ፣ ለምሳሌ ኢትዮጵያ ውስጥ 120 ሚሊዮን ህዝብ አለ። ከ120 ሚሊዮን ህዝብ ውስጥ 1 ሚሊዮኑ ስልክ ተች ስክሪን ማግዛት ፈለገን ማለት እና ግን ያለው ስልክ 100 ከሆነ እንግዲህ ይህ 1 ሚሊዮን ህዝብ ተወዳድሮ ነው ያን 100 ስልክ የሚለው ማለት። ስለዚህ ዲማንድ ነው ፑሽ የሚያደርገን የስልክ ፍላጎት ስላለን ያ ሰው እንደፈለገ ያስወድዳል፣ ገንዘብ ያለው ይገዛ ማለት። በዛን ጊዜ ምን ይላል? የስልኩ ዋጋ በጣም ይጨምራል። የዋጋ ንረት መጣን ማለት። በዚህ ጊዜ ምንድነው? ዲማንድ ፍላጎታችን ገፍቷል። ሌላኛው ደግሞ ሁለተኛው ኬዝ ኮስት ፑሽ ነው። አሁን 1 ሚሊዮን ሰው ስልክ መግዛት ቢፈልግ ሰውየው ደግሞ ያንን ስልክ የሚያመርተው በጣም ስልኩን ለማምረት መከራውን አይቶ ነው የሚያመርተው። ይሄኛውን ለምሳሌ ነጩን ነገር ከሌላ ቦታ፣ ይሄኛውን ሌላ ነገር ስክሪኑን ከሌላ ቦታ፣ ሌላውን ቺፖቹን የሚጎዱ በጣም በውድ ዋጋ ከሆነ የሚያመጣቸው። ስለዚህ ሲያመርት ብዙ ወጪ ስላወጣ የሚሸጠውን በብዙ በውድ ዋጋ ያንን ለማካካስ ማለት ነው፣ ትርፍ ለማግኘት አይደለም የሚያመርተው እሱ። ስለዚህ ኮስት አውጥቷል። ለምን? ለፕሮዳክሽን ዘ ኢንክሪዝ ኢን ዘ ኢንፑት ማለት ነው። ኢንፑቱ ላይ ወይም ደግሞ ወደ ፋብሪካ ለማስገባት ላይ ብዙ ወጪ ስላወጣ የዛ ገንዘብ ይጨምራል። በእነኚህ በሁለቱ ኬዞች ዲማንድ ፑል እና ኮስት ፑሽ ኢንፍሌሽን አለ። ዲማንድ ፑል እና ኮስት ፑሽ እንዲ በጣም ብትሉልኝ ይፈልጋሉ። እያንዳንዳቸውን ዲቴል ገብተን እናያቸዋለን። አሁን እዚያ ዲቴል ገብተን ስንመለከት መጀመሪያ የምናገኘው ምንድን ነው? ዲማንድ ፑል ነው። ከዛ ኮስት ፑሽ። ዲማንድ ፑል ኢንፍሌሽን የዋጋ ንረት የሚፈጠረው አራይዝ ፍሮም ኢንክሪዝድ አግሪጌት ዲማንድ፣ ፍላጎት በጣም ይጨምራል የሆነ ፍላጎት ላይ። ዌን ኢኮኖሚ ፕሮዱስ አት ፉል ካፓሲቲ፣ ካፓሲቲውን በቃ ፉል ካፓሲቲ ላይ እያመረትን። ስለዚህ ቱ ማች መኒ፣ ብዙ ብር ቱ ፊው ጉድ ነው የሚገዛለን። ቼዝ ኦር ባይ ቱ ፊው ጉድ፣ ብዙ ብር ትንሽ እቃ ነው የሚገዛው ማለት። በዚህ ጊዜ ዲማንድ ግሮ ፋስተር፣ ፍላጎታችን በጣም እየጨመረ ነው የሚሄደው። በዚህ ጊዜ ፉል ኢምፕሎይመንት አለ ማለት። ፕራይመሪ ፋክተሩ ምንድን ነው? ኢንክሪዝ ኢን ዘ አግሪጌት ዲማንድ ኦፍ አውትፑት ፍሮም ዘ ገቨርንመንት ኢንተርፕሪነሪያል ሃውስሆልድ፣ አውትፑታቸው እየጨመረ መምጣቱ ነው። ስለዚህ ፕሬሸር ኦን ዲማንድ ካንት ቢ ሚት ባይ ከረንት አውትፑት ሰፕላይ፣ በአሁን ባለው አቅርቦት ያኛውን ነገር ሚት ማድረግ አንችልም። ይሄ ማለት 1 ሚሊዮን ህዝብ እያለን 100 ስልክ አቅርበን እንካችሁ ግዙ ማለት አንችልም ማለት። ስለዚህ ያለው አቅርቦቱ ለፍላጎቱ ሚት ያደረግም ነው። ኮስት ፑሽ ከሆነ ደግሞ ኬዝ ድባይ ኮንቲኒስ ዲክላይን ኢን አግሪጌት ሰፕላይ፣ ያ ማለት አቅርቦቱ እየቀነሰ ነው የመጣው። ስለዚህ ኬዝ ድባይ ፋክተር ላይ ባዶ ዌዘር ኮንዲሽን፣ ዌጅ ኢንክሪዝ ኤንድ ኢንፑት ፕራይስ። ዌጅ ኢንክሪዝ ማለት ፋብሪካውን ለመስራት ለጉልበት ሰራተኛ ለኢንፑት የምንከፍላቸው ነገሮች በጣም እየጨመሩ ሳይመጡ ነው። ስለዚህ ሴት ባክ ኢን አግሪካልቸራል ኢንዱስትሪያል ፕሮዳክሽን ዲክሪዝ ጉድ ኤንድ ሰርቪስ ሰፕላይ ዲክሪዝ ኢን ዲማንድ ቱ ፕራይስ ላይ ዋጋው ሊጨምር ያደርገዋል ነው። ስለዚህ ሁለቱን ነገር በደንብ እዚህ ጋር ምንድን ነው? ዜር ኢዝ አግሪጌት ሰፕላይ ኮንቲኒስ አግሪጌት ሰፕላይ፣ እዚህ ጋር ደግሞ አግሪጌት ዲማንድ ላይ ያለው ማለት። ስለዚህ ሁለቱን በደንብ እንድትሉ ይፈልጋለሁ ማለት ነው። ሁለተኛው አንኢምፕሎይመንት ነው። በማክሮ ኢኮኖሚክስ ውስጥ የምናያቸው ነገሮች ሁለት ነገር ናቸው ብያቸዋለሁ። ማክሮ ኢኮኖሚክስ ፖሊሲ የምንላቸው ችግሮቹ፣ የመጀመሪያው ችግር ምንድን ነው? አሁን እስካሁን ያየነው ኢንፍሌሽን ወይም ደግሞ የዋጋ ንረት ነው። የሁለተኛው ችግር ደግሞ ኢምፕሎይመንት ወይ አንኢምፕሎይመንት የምንለው የስራ ቅጥር ማጣት ማለት ነው። ስለዚህ ሁለቱ አንኢምፕሎይመንት ጋር ስንመጣ አንደርስት አንኢምፕሎይመንት ማለት የስራ አጥነት ማለት ነው። ስራ አጥነት አንኢምፕሎይመንት ዴፊኒሽኑ ምንድነው ስንል አንኢምፕሎይመንት ሪፈር ቱ ኢንዲቪድዋል ሁ አር ኢምፕሎየብል ኤንድ አክቲቭ ሲኪንግ ጆብ በት አር አንኤብል ቱ ፋይንድ ዋን። ስራ መስራት እየቻሉ ስራ ያላገኙ ሰዎች ማለት ነው አንኢምፕሎይመንት ሬት የምንላቸው። ስለዚህ አንኢምፕሎይመንት ሬቱ ለአንድ ሀገር ኢኮኖሚ በጣም ኢፌክት አለው ማለት ነው።
ስለዚህ it includes those who have not looked for job in the past 4 weeks but have been actively seeking one in the last 2 months ምንድነው ስራ እየፈለጉ የማያገኙ ማለት ነው ማለት ስራ በጣም ያን ነገር ለመስራት ኢንተረስት አላቸው ግን ያን ነገር የማያገኙ ከሆነ unemployment ይባላል ለፋ the labor force includes all those who are fit for work and willing and available to work ስለዚህ ምንድናቸው ሁሉም ለዛ ስራ ፊት ያደርጋሉ ያን ስራ መስራት ይችላሉ ለመስራት ምንድናቸው ፈቃደኛ ናቸው እና ደግሞ ለዛ ስራው እነሱ አቬሌብል ናቸው ግን ስራው የለም ስለዚህ የዚህ ጊዜ የሚባል unemployment እንላለን type of unemployment unemployment ምን አይነት ታይፖች አሉ frictional unemployment structural unemployment እና cyclical unemployment ይባሉ ሶስት አሉ frictional የምንለው a brief period of unemployment due to seasonality of work ምንድነው አንዳንድ ስራዎች ይሁን ወቅቶት እየተበቁ ለማለት ለምሳሌ መምህራኖች በበጋ በበጋ ያስተምራሉ በክረምት ማያስተምሩ ከሆነ ይሄ ሲዝናል አንኤምፕሎይመንት ነው ቮለንተሪ ጆብ ስዊችንግ ኤንድ ኢንትሪ ኢንቱ ዘ ሌበር ፎርስ ያ ማለት የሆነ ሰዓት ላይ በሲዝን መስማት ከሆነ ማለት ነው ስትራክቸራል አንኤምፕሎይመንት ምለው ደግሞ ኤሚስማች ቢትዊን ስኪል ኦር ሎኬሽን ሚስማች አሁን ስትራክቸራል ስንል ዶክተሩን ወስዳችሁ ኢንጂነር ማድረግ ነው ማለት ሚስማች አረጋ አለማየው ነው የሚሰራው ስኪል ኤንድ ሎኬሽን ኦፍ ጆብ ሲከር ኤንድ ሪኳየርድ ፎር ሎኬሽን ኦፍ ቫካንሲ አለቦታው መውሰድ ማለት ነው እዛ ጋር አምጥታችሁ ፖለቲካ የተማረውን ሰው እዛ ጋር አምጥተው በቃ ሌላ ገበሬ ታረግ ዶክተሩን እዛ ጋር ገበሬውን አምጥታችሁ ፖለቲካ ተንተን እያረጋችሁ በቃ ሚስማች ማድረግ ይሄ ኢትዮጵያ ውስጥ የተለመደ ማለት ዝም ብሎ እዛ ጋር ምንም ሳይማር 12ኛ ፍል ሳያልፍ ወጥቶ ፖለቲከኛ ነኝ ይልና ህዝቦችን ያጫርሳል ምናምን ነገር አለ ይሄ ስትራክቸራል አንኤምፕሎይመንት ይባላል ሳይክሊካል ምንለው ደግሞ ጀነሬት ዱ ቱ ዘ አብሰንስ ኦፍ ቫካንሲ ምንድነው የሥራ ቅጥር ማጣት ነው እዚህ ጋር deficiency in demand of for commodity ምንድነው የሆነ ነገር ሥራ መስራት እየቻላችሁ ግን ምን አለ there is absence of vacancy ክፍተት ቦታ ለእናንተ የሚሆን ቦታ ማጣት ማለት ስለዚህ ሶስት አይነት unemploymentዎች አሉ frictional structure እና cyclical frictional ምንለው ምንድነው seasonality of work አንዳንድ ሥራዎች የሆነ አንድ ጊዜ ተሰሩና ሌላ ጊዜ ደግሞ ወቅት እስከሚመጣ መጠበቅ እንደዚህ አይነት ነገሮች voluntary job switching የሆነ ስራ ተሰራላችሁ ከዛ ሚቆምባችኋል ማለት ነው እንደዚህ አይነት ነገር ሆነ structural ከሆነ ደግሞ አለሙያችሁ ነው መሰረት ማለት ነው መምህር ሆናችሁ ገበሬ መሆን ገበሬ ሆኖ ፖለቲከኛ መሆን እንደዚህ አይነት ሚስማች ካደረገ ስኪላችሁና job የምትፈልጉት ይሄ structural unemployment ነው cyclical ከሆነ ደግሞ ጭራሽ ስራው የለም እናንተ መስራት እየፈለጋችሁ ምንም absence of vacancy ማለት ነው ይሄ ሶስቱ ናቸው ማለት ነው ሌላው discussed unemployment in Ethiopia economy ላይ discussed unemployment is unemployment that does not affect aggregate economical output economical output affect ያደርገው ኢትዮጵያ ሆን productivity is low and too many workers are filling too few jobs ምንድነው ብዙ ሰራተኞችን ለትንሽ ስራ መቅጠር ማለት ለምሳሌ 20 ሰው መስራት የሚችለውን ስራ ለዛ ለ20 ሰው መስራት ለሚችለው ስራ 50 ሰው መቀጠር ማለት ነው ለዚህ ጊዜ it is common in third world country large population on as labor surplus ምንድነው የላርጅ ወርልድ ዴቨሎፕድ ሀገሮች ላይ በጣም የተለመደ ነው ሌላው ትሬድ ባላንስ ነው የንግድ መመጣጠን ማለት ነው ትሬድ ባላንስ ሪፕሬዘንት ዘ ዲፈረንስ ቢትዊን ሪሲፕት ፎር ኤክስፖርት ጉድስ ኤንድ ኤክስፔንዲቸር ኢምፖርት ምንድነው ትሬድ ባላንስ ስንል ወደ ውጪ የምንሸጠው ዕቃና ወደ ሀገር ውስጥ የምናስገባው ዕቃ ሁለቱ ተመጣጣኝ መሆን አለበት ለምሳሌ ወደ ውጪ በጣም ትንሽ ነገር እየላክን ወደኛ ሀገር በጣም ብዙ የምናስገባት ሆነ ብዙ ወጪ እናወጣለን ኪሳራ ውስጥ እንገባለን ማለት ነው ስለዚህ ባላንስ ማድረግ ያስፈልጋል when trade balance is surplus trade balance surplus ከሆነ a country earns more ብዙ ገቢ ያገኛል በተቃራኒ ከሆነ ደግሞ ብዙ ነገሮችን ኢምፖርት ያደርጋል ስለዚህ balance of payment ምንለው ደግሞ the balance of payment is a static record of all economic transactions between a resident of a importing resident for the world እነዚህ balance of payment ምንላቸው ለሆነ አሁን ያንድ ሀገር resident ያንድ ሀገር ዜጎች አሉ ውጭ ሀገር ነው ውስጥ ሀገር ነው reporting country ከዘለዛ ከዛ በኋላ እዛ ገለ ያሉት ካንትሪዎች የሆነ ሪፖርት ያደርጋሉ ከዛ ያንደኛው ባላንስ መሆኑን ቼክ ይደረጋል ማለት ነውና እነኚህ ነገሮች ብትታቸው ዋና ዴፊኒሽን ናቸው እዚህ ጋር ማየት ያለባችሁ ትሬድ ባላንስ ኦፍ ፔመንት ማለት ነው ትሬድ ባላንስ ምንድነው discussing unemployment ምንድነው እዚህ ጋር cyclical structural እና frictional unemployment ሊመጣችሁ ምንድነውና ደግሞ unemployment ማለት ነው ያለችው ለታቀላል ሌላ አክቲቪቲ 7.3 ንመለከት ዲፋይን ኢንፍሌሽን ኤንድ ኤክስፕሌን ስኪል ላይ ኢንፍሌሽን ማለት ምን ማለት ነውና ኬዞቹ ምን እንደናቸው ይላል ኢንፍሌሽን ምን አይነት ኢንፍሌሽን አለ ኢንፍሌሽን ኢዝ ዘ ሬት አት ዊች ዘ ጀነራል ሌቨል ኦፍ ፕራይስ ኢንክሪዝ ነው
inflation እየጨመረ በመጣ ጊዜ ነው። ታይፕ ኦፍ ኢንፍሌሽን ምላችሁ ዲማንድ ፑል እና ኮስት ፑሽ ኢንፍሌሽን አለ። እዚህ ጋር ባይዘው ታይፕ ኦፍ ኢንፍሌሽን ዲማንድ ፑል እና ኮስት ፑሽ ብለና ኬሪ ደግሞ ምንድነው እዚህ ጋር ያሉትናቸው ኢንክሪዝ ዲማንድ ሰፕላይ ኢንክሪዝ ኢምፖርት ኮስት ኢምፖርት ዱ ካለ እዚህ ጋር መጻፋችሁ በደንብ ስለነገርኳችሁ እናንተ እነኚህ መጻፍ ትችላላችሁ ማለት ነው። ኬዙ ማለት ነው ኤክስፕሌን ዘ ሚኒንግ ኦፍ አንኢምፕሎይመንት አንኢምፕሎይመንት ማለት ነው እና ዲስከስድ ኢምፕሎይመንት ምንድነው ዲስከስድ ኢምፕሎይመንት እዚህ ጋር ያስረዳኋችሁ ነው በደንብ አለ። እንዲሁም እዚህ ጋር የጻፍኩላችሁ መልስ ስላለ ይህንን በደንብ በዚህ መንገድ መስራት ትችላላችሁ። ቪዲዮን አቁማችሁ አንብቡት። ከዛ በሚቀጥሉ ቪዲዮችን ላይ የዩኒት ልዩ ጥያቄዎችን እያላችሁ እመጣለሁ ማለት ነው። እዚህ ጋር የምትመለከቷቸውን የዛሬ ቪዲዮችን ይህን ይመስል ነበር። ዩኒት ሰቨንን ጨርሰናል። ዩኒት ሰቨንን አሁን ጠቅለን ለማድረግ ያክል ምንድን ነው ዩኒት ሰቨን ላይ የተማርነው ስትሉ ስለ ማክሮ ኢኮኖሚክስ ነው። ማክሮ ኢኮኖሚክስ ማለት ምን ማለት ነው? ኢት ስተዲ መጀመሪያ ማክሮ ኢኮኖሚክስ ዘ ብራንች ኦፍ ኢኮኖሚክስ ዛት ስተዲ አባውት ኦቨር ኦል ኢኮኖሚ ኦፍ ዘ ካንትሪ ብለን አጠናል። ከዛ አላማው ምንድን ነው? ይህን የምናጠናበት ኢንፍሌሽን እና አንኤምፕሎይመንትን ለማስቀረት ለመቀነስ ማለት ነው። ባላንስ ኦፍ ፓይመንት እንትኖን ለማድረግ ማለት ነው። አላማው በቃ የሀገር እድገት እንዲመጣ ለማድረግ ማለት ነው። እንዴት እንለካዋለን? ባይዩዚንግ ግሮስ ዶሜስቲክ ፕሮዳክት እና ግሮስ ናሽናል ፕሮዳክት። ከዛ ኔት ፋክተር ኢንዴክስ እዚህ ላይ ያለ ኔት ፋክተር ኢንዴክስ ኔጌቲቭ ሆኖ ፖዚቲቭ ሆኖ መቼ ነው የሚለውን ነገር በደንብ ማወቅ አለብን ማለት ነው። ከዛ ይሄ ካየን በኋላ ፕሮብሌም ኦፍ ማክሮ ኢኮኖሚክስ የምንላቸው ዛሬ ያየናቸው ኢንፍሌሽን እና አንኤምፕሎይመንት በደንብ ማወቅ አለባቸው። ኬዝ ኦፍ ኢንፍሌሽን የምንላቸው ምን ምን ናቸው? ታይፕ ኦፍ ኢንፍሌሽን የምንላቸው ምንድን ነው? አንኤምፕሎይመንት ጋር ስትመጡ አንኤምፕሎይመንት ማለት ምን ማለት ነው? ከዛ ታይፕ ኦፍ አንኤምፕሎይመንት ምንድን ናቸው? ዲስከስድ አንኤምፕሎይመንት ማለት ምን ማለት ነው? ባላንስ ኦፍ ትሬድ ምንድን ነው? ባላንስ ኦፍ ፔመንት ምንድን ነው? የሚሉትን ነገሮች ዛሬ ያየናቸው በደንብ ሁሉንም ነገር በደንብ ባቸው። ኔክስት የመጨረሻ የዩኒት ጥያቄዎችን እሰራላችኋለሁ ማለት ነው። ከዛ ወደ ዩኒት ኤል እንሄዳለን ማለት ነው። ያልገባችሁ ማንኛውም ነገር ካለ ኮሜንት ላይ መጻፍ ትችላላችሁ። ግራ የገባችሁ ነገር ካለ ኦንላይን መማር ተመፈልጋችሁ ደግሞ ከልመት መለከሱ ቁጥር እየደወላችሁ መዝጋና ማለት ትችላላችሁ ማለት ነው።